ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የብርጋና ሚዲያ ቤተሰቦች ለዛሬው አዲስና አጭር ቪዲዮ ይዤላችሁ መጥቻለሁ። ቻናሉን ሰብስክራይብ፣ ሼርና ላይክ በማድረግ ቪዲዮውን እስከ መጨረሻው ተከታተሉ ዘንድ ጋብዝኳችሁ። እባብ ዘራፊው ሰው በቁጥጥር ስር መዋሉን የዓለም ሚዲያዎች መነጋገሪያ አድርገውታል። እንዴት አስቃኛችኋለሁ። እባብን ብዙዎችን አይተውት አይደለም፣ ስሙ ሲጠራ በፍርሃት ይረዳሉ። በአሜሪካ አሪዞና ግዛት ግን ተሳቢ እንስሳትን ከሚሸጡበት መንደር የእባብ ጫጩቶችን የውስጥ ሱሪ ውስጥ በመክተት ሰርቆ የሚወጣ ግለሰብ በፖሊስ ቁጥጥር ስር ውሏል። ኤሪክ ፊጅሌ የተባለው የእባብ ቀበኛ ሊያዝ የቻለው ከመደብሩ በርካታ እባቦች እየጠፉ መሆናቸውን ጥቆማ የደረሰው ፖሊስ በመደብሩ የደህንነት ካሜራ የተቀረጹ ምስሎችን ደጋግሞ ከመረመረ በኋላ ነው። የደህንነት ካሜራው የቀረጸው ምስል የ22 ዓመቱ ወጣት በርካታ የእባብ ጫጩቶችን ከተቀመጡበት ጎጆ እያወጣ በሰፊው የውስጥ ሱሪ ውስጥ ሲያጭድ ያሳያል። የወጣቱን ቃል የተቀበለው ፖሊስ ኤሪክ ፊጅሌ ፓንቱ ውስጥ ሸሽጎ የሚሰርቃቸውን እባቦች ለሌላ የተሳቢ እንስሳት ማቆያ ድርጅት $175 ሲቸጥ ቆይቷል። የተከበራችሁ የብርጋና ሚዲያ ቤተሰቦች ለዛሬው ያዝኩት አጭር ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ቻናሉን ሳብስክራይብ፣ ላይክ እና ሼር በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። ጤና ይስጥልኝ።